ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ ወለድከኛው አቶ ልደቱ አያሌው የትግራይ ህዝብን ኢትዮጵያ አይደለህም ማለት አለብን ያሉበትን አውድ እንዲሁም እኔን እንደ እብድ ያዩኛል በሚል ስለገለጹት ሐሳብት ጭማሪም ጠቅላይ ሚኒስትር አብይ አህመድ ከሱዳን ወታደሮች ጋር በተመለከተ ያነሱትን ሐሳብና ሌሎች ያነሷቸውን ጠንካራ አስተያየቶች በዝርዝር እንነግራችኋለን። የለኛው ፖለቲከኛ ኢንጂነር ይልቃል ጌትነት ዶክተር አብይን የስብና መጣውስና ፈሪነት አለባቸው እሳቸውን የሚጋጭልሞች ለማሳካት ሲሉ ከኢሳያስ አፈወርቂ ጋር ፈጸሙት ስላሉት ነገርም ተናግረዋል። በዚህም ላይ የያዝነውን ዝርዝር ወደናንተ የምናደርስ ይሆናል። የኢትዮጵያ አየር መንገድ ያልታሰበ እግድ ገጥሞታል። አየር መንገዱ የታገደው በማንና ለምን ነው? ግዱስ እንዴት ያለ ነው የሚለውን በተመለከተ ምላሽ የሚሰጥ ዘገባ ይዘናል። ሱዳን ውስጥ ጦርነት በሌለበት ጦርነት አሸንፈን መሬታችንን አስመልሰን የሚል አይነት ፉከራ ላይ ናቸው ያሉት የመንግስት ሹሙ ሱዳን ሁለት ትልቅ ስተት ሰርታለች ብለዋል። ሱዳን የሰራቻቸው ስተቶች ምን እንደሆኑ የምንነግራችሁ ይሆናል። በትግራይ ክልል በተፈጸሙ ወንጀሎች በህግ ከመፈለጉት 349 ሰዎች ምን ያክሎቹ በቁጥጥር ስር እንደዋሉ ታውቋል። የነና ተያዥ ጉዳዮችን የሚዳስስ መግለጫ ወጥቷል። አጠራርገን ይዘናል። ምርጫ ቦርድ ይፋ ባደረገው የምርጫ ቀን የትግራይ ክልልን በተመለከተ የሚደረግበትን ጊዜ ባይገልጽም ከወደ ብልጽግና ፓርቲ በትግራይ ምርጫ ሊደረግ የሚችል ስለመሆኑ ጥቁምታ ተሰጥቷል። እንዴት ምላሹን ነግራችኋለን። ከሰሞኑ ከንቲባዋ ይፋ ባደረጉት ሪፖርት ላይ በህገ ወጥ ተግባሩ ላይ የተሳተፉ አመራሮችን በተመለከተ ከከተማ አስተዳደሩ ቢሮ አዲስ ነገር ተሰጥቷል። እንደሆነ ነግራችኋለን። ውድታ ዳመን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም ኢትዮጵያ በሰሜኑ ክፍል ባጋጠማት ችግር ምክንያት የህግ ማስከበር ሂደት ውስጥ መግባቷን ተከትሎ ሱዳኖች የተያዘብንን መሬት አስመለስን በማለት ያለ ጦርነት በጦርነት እንዳሸነፉ ያሰቡ መሆናቸውን በኢፌሪ የውጭ ጉዳይ ሚኒስትር ድንበርና የድንበር ተሻጋሪ ሀብቶች ዳይሬክተር ጀነራል አብዱራህማን ጀማል አስታወቁ። ዳይሬክተር ጀነራል አብዱራህማን የኢትዮ ሱዳን ወቅታዊ ጉዳይን በተመለከተ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳስታወቁት በአሁኑ ወቅት ሱዳኖች እየፎከሩ ያሉት የተያዘብንን መሬት አስመልሰናል በማለት ነው ብለዋል። መሬቱን የያዙት ኢትዮጵያ ሰሜኑ የሀገሪቱ ክፍል የህግ ማስከበር ሂደት ውስጥ በገባችበት ጊዜ ነው በአካባቢ የነበረው የኢትዮጵያ የመከላከያ ሰራዊት ወደ ትግራይ ክልል ማቅናቱን ተከትሎ ነው ብለዋል። በዚህም ሱዳኖች ያለ ጦርነት ሰራዊቱ በሌለበት በጦርነት እንዳሸነፉ ነው ያሰቡ ያሉት ነው ያሉት። ሱዳኖቹ ጠባቂ በሌለበት ብዙ ጉዳት አድርሰዋል፣ ብዙ ዜጎቻቸውን ማፈናቅለዋል፣ ለሞትም ዳርገዋል፣ ህብረታቸውን ዘርፈዋል፣ ሀብታቸውን ማቃጥለውባቸዋል ያሉት አቶ አብዱራህማን ጀማል ሴቶችንም እስከ መድፈር ደርሰዋል፣ ለዛ አካባቢ በሱዳን ወታደር እየተደረገ ያለው ሁኔታ ተገቢ እንዳልሆነ ማመልከት ተዋልም። ሱዳን ይህን ያደረገችው ኢትዮጵያ ሽግግር ላይ ነች፣ የውስጥ ፖለቲካም ትክክለኛ አይደለም በሚል ልክ ባልሆነ ስሌት መሆኑን ያስታወቁት አቶ አብዱራህማን ይህንን አጋጣሚ እንደ እድል ወስደን ነገሩን እናስተካክላለን ማለታቸው የተሳሳተ ስሌት ነው ብለዋል። የሱዳን ወታደሮች ሁለት ስህተት ሰርተዋል ያሉት ዳይሬክተር ጀነራሉ የመጀመሪያው እንደ አውሮፓውያን አቆጣጠር የ1972 ስምምነቱ ሙሉ በሙሉ ጥሰዋል፣ ይህንን ስምምነት በዓለም አቀፍ መድረክ ዓለም አቀፍ ሰነዴ ነው ብለው ያሳወቁት ሱዳኖች ራሳቸው ናቸው፣ ሁለተኛው ስህተት ደግሞ በዜጎች ላይ ጉዳት ማድረሳቸው ነው ብለዋል። እርምጃው በሁለት ሀገሮች ህዝቦች መካከል የነበረውን ረዥም ዘመን ያስቆጠረውን የወንድማማችነትና የጉርብትና መንፈስ ያልተከተለ የነበረውን ግንኙነት ችግር ውስጥ የሚከትና ነባራዊ ሁኔታውን እየቀየረ ያለ ክስተት መሆኑንም አስታውቀዋል። በህገወጥ የቤትና የመሬት ወረራ የተሳተፉ አመራሮችን ተጠያቂ ለማድረግ እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። የከተማ አስተዳደሩ ለፌዴራል ጠቅላይ አቃቤ የጥናቱን ግኝትና መረጃዎች አባሪ አድርጎ ደብዳቤ መላኩንም አስታውቋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የማህበራዊ ክላስተር ዘርፍ አስተባባሪ አቶ ጃንጥራር አባይ የከተማ አስተዳደሩ ሰሞኑን ይፋ ባደረገው የህገወጥ የመሬት ወረራና የቤት ወረራን አስመልክቶ ማብራሪያ ሰጥቷል። በማብራሪያቸው ጥናቱ በከተማ አስተዳደሩ ሁሉም ክፍለ ከተሞች መካሄዱን አብራርተዋል። ጥናቱን ለማካሄድ በተቋቋመው ኮሚቴም በየ15 ቀኑ ግምገማ ያደርግ እንደነበረም ነው ያነሱትም። 21000 በላይ በህገ ወጥ መንገድ የተያዙ የጋራ መኖሪያ ቤቶች፣ 322 ባለቤት አልባ ቤቶችና 1338 ሄክታር በላይ መሬት በጥናቱ መለየቱን ይህም ከ1997 ዓ.ም ጀምሮ ይሰራ የነበረ መሆኑንም በጥናቱ ተለይቷል ብለዋል። በዚህ ህገ ወጥ ስራ ላይ በተሰማሩት ላይ አስተዳደራዊና ፖለቲካዊ እርምጃ ወስደናል ያሉት አቶ ጃንጥራር ህጋዊ በሆነ መልኩ በዚህ ስራ ላይ የተሳተፉትን ተጠያቂ ለማድረግ የከተማ አስተዳደሩ ለፌዴራል ጠቅላይ አቃቤ ቤግ ያገኛቸውን መረጃዎች አባሪ አድርጎ ደብዳቤ መላኩን ኢቢሲ ዘግቧል።
የብልጽግና ፓርቲ የምርጫ ዘርፍ ኃላፊ አቶ ዛዲጋ ብራሃ ካላይና ማረኛ ጋር በነበራቸው ቆይታ በመጪው ግንቦት ወር እንደሚካሄድ የተወሰነው ጠቅላላ ምርጫ በትግራይ ክልልም የመካሄድ ዕድል እንዳለው ገልጸዋል። በምርጫ ቦርድ ስብሰባ መካፈላቸውን የገለጹት አቶ ዛዲግ ምርጫ ቦርድ በትግራይ ክልል ምርጫ ይካሄድም አለማለቱን፣ ነገር ግን በጊዜያዊነት ከምርጫ ሰሌዳ ማውጣቱንና ሁኔታውን አይቶ እንደሚወስን ያስታወቀው ብለዋል። ህትመቱ ትግራይም ታትሟል፣ ስልጠናም የተሰጠነ ያሉት አቶ ዛዲግ እንደምናየው ዕድል አለው፣ አብረን ብናየው ጥሩ ነው የሚል ምላሽ ሰጥተዋል። ብልጽግና በትግራይ አባላት እንዳሉትና የምልመላ ስራ እየሰራ መሆኑንም ጠቅሰዋል። በፌዴራል መንግስትና በትግራይ ክልል መካከል የተፈጠረው አለመግባባት ባለፈው ጥቅምት ወር ወደ ጦርነት ካመራ በኋላ በትግራይ ክልል የጸጥታ መደፍረስ አጋጥሞ ቆይቷል። በሁለቱ መካከል የነበረውን አለመግባባት ወደ ግጭት ያመራው የትግራይ ክልልን ይመራ የነበረው ህወሓት ከምርጫ ቦርድ ተቃራኒ በመቆም የራሱን ክልላዊ ምርጫ ቦርድ በማቋቋሙና ምርጫ በማካሄዱ ነበር። የትግራይ ህዝብ ኢትዮጵያ አይደለህም ማለት አለብን ወይም ከወራሪዎች ማትረፍ አለብን ሲሉ አቶ ልደቱ አያሌው ተናገሩ። በሌላ በኩል ኢንጂነር ይልቃል ጌትነት የኢሳያስ አፈወርቂ ጦር በትግራይ የሚፈጽመው ዘረፋ፣ ግድያ፣ አስገድዶ መድፈርና ማሳደድ ከጠላትነት የመነጨ የቆየ ቂም ስለሆነ እንደ ሀገር ለመቀጠል ይህ መቆም አለበት ብለዋል። እንደ ኢንጂነር ይልቃል ገለጻ ይህ ችግር የመጣው በዶክተር አብይ አህመድ የስብዕና መቃወስ፣ የአምባገነንነት እንዲሁም የፈሪነት ባህሪ ነው ያሉት። ኢትዮጵያም ሆነች የትግራይ ህዝብ በሺ ዓመታት ታሪኩ አይቶ የማይታወቀው በደል በራሱ ሀገር መሪዎች ይሁንታ እየተፈጸመበት ነው የሚሉት አቶ ልደቱ አሁን አስረግጬ የምናገረው ኢሳያስ አፈወርቂ ቁጥር አንድ የኢትዮጵያ ጠላት ነው ብለዋል። የኢሳያስ ጠላትነትን ለመረዳት በትግራይ ህዝብ ላይ የሚፈጸመውን ሰብአዊ ድርጊትና ወንጀል ማየት ይበቃል ነው ያሉት። የትግራይ ህዝብ የሁሉ በደል እየተፈጸመበት ዝም ካልንም የትግራይ ህዝብ ኢትዮጵያ አይደለም፣ ትግራይም የኢትዮጵያ አካል አይደለችም ማለት ነው። ይህ ደግሞ በታሪክ ታይቶ የማይታወቅ ግፍና በደል የወለደው ስህተት ነው ሲሉም ተናግረዋል። መርህ አልባውን የዶክተር አብይ አህመድና ኢሳያስ አፈወርቂን ግንኙነት ለማሳካት በሚል ጦርነት የሚደግፉ ሰዎች እኔን እንደ እብድ ሊያዩኝ ይችላሉ። በትግራይ ህዝብ ላይ እየተፈጸመ ያለው ግፍ ግን ዝም እንድል አያደርገኝም። ዝም ካልኩም እኔ ኢትዮጵያዊ ነኝ ብዬ ለመናገር አፍራለሁ። የትግራይ ህዝብም የኢትዮጵያ ህዝብ ነው ብዬ በሚቀጥሉት ጊዜያት ለማውራት አልደፍርም ሲሉ ተናግረዋል። አቶ ልደቱ አያሌው አክለውም የፌዴራል መንግስት በታሪካችን በውስጥ ጉዳይ የውጭ ኃይል ያስገባ የመጀመሪያው ነውረኛ ስርዓት መንገዱን ስቷል። ይህ ደግሞ ለትግራይ ህዝብ መጨፍጨፍና መገደል እንዲሁም ለሴቶችና እናቶች መደፈር ምክንያት ሆኗል፣ ተጠያቂም ሊሆን ይገባል ብለዋል። በአሻንጉሊት መንግስት ትግራይን ማስተዳደር አይቻልም የሚሉት አቶ ልደቱ አያሌው የኢሳያስ ኃይል ከትግራይ በአስቸኳይ ለቆ ሊወጣ ይገባል፣ የትግራይ ህዝብም በኢትዮጵያ መንግስትም ሆነ አስፈላጊውን ድጋፍና ሰብአዊ እርዳታ ሊደረግለት ይገባል ብለዋል። የትግራይ ህዝብ ላይ የሚፈጸመው በደል የአገሪቱ ዜጎች ከመጥላት የሚመነጭ ነው፣ የሚጠሉት ደግሞ መሪዎቹ ናቸው ያሉት ደግሞ ኢንጂነር ይልቃል ጌትነት ናቸው። በተለይም ኢሳያስ አፈወርቂ እንዲህ የወረደና በቂም የተሞላ ማንኪያ፣ ሹካና ድስት የሚሰርቅ ዝቅተኛ ስብና ያለው መሆኑ አላሰብኩም ነበር። የሀገሪቱ ፖለቲካ ችግር የተፈጠረው በዶክተር አብይ አህመድ ህልም መጋጨት የተነሳ ነው ያሉትም የተሳሳተ ህልም ላይ በመቆማቸውና ፈሪና ድንጉጥ፣ በዛ ላይ አምባገነንነት ወርሷቸው በህዝብ ላይ ጦርነት አውጀዋል ብለዋል። እየጠፋ ለነበረው ህወሓት ይህንን ያክል ጦርነት መጎሰም ተገቢ አልነበረም፣ ይህም ከግለሰባዊና አምባገነናዊነት የሚመነጭ ነው ያሉት ኢንጂነር ይልቃል በታሪክ ተጠያቂ ይሆናሉ፣ ነገሮች ሲረጋጉ እውነቱ ፈጦ ይመጣል፣ ያኔ የትግራይ ህዝብ ጉዳይ ምን ልናደርግ ነው ካሉ በኋላም በግራም በቀኝም የሚሞቱ ኢትዮጵያዊ በሙሉ በትግራይ ሚኒሻ፣ በአማራ ሚኒሻ፣ በመከላከያ ሰራዊት ተሰልፎ የሚያልቀው ወጣት በሙሉ አስር የማይሞሉ የህወሓት ባለስልጣናትን ለመግደል ነው ወይ ብለዋል። አቶ ልደቱ አያሌው በሱዳን ጉዳይ ላይ አስተያየት የሰጡ ሲሆን እኔ በታሪኬ ኢትዮጵያ የሌላን ሀገር ወታደር ድንበሬን ጠብቅልኝ ስትል ሰምቼ አላውቅም፣ እንዴት ጠቅላይ ሚኒስትር ዶክተር አብይ አህመድ የሱዳንን ወታደር ወደ ድንበራችን ተጠግታችሁ ጠብቁልን አልኳቸው ይላሉ ሲሉ ተናግረዋል ሲል አውሎ ሚዲያ ከሁለቱ ፖለቲከኞች ጋር ቆይታ አደረግኩ ሲል ዘግቧል። በትግራይ ክልል ጥቅምት 24 ቀን 2013 ዓ.ም በሰሜን እዝና በሌሎች አካባቢዎች ስለተፈጸሙ ወንጀሎችና ለተከናወኑ የወንጀል ምርመራ ተግባራት ዛሬ ጥር 21 ቀን 2013 ዓ.ም ጋዜጣዊ መግለጫ ተሰጥቷል። በክልሉ በተፈጸሙ ወንጀሎች የተጠረጠሩና የእስር ትዕዛዝ የወጣባቸው ሰዎች ብዛት 349 መሆናቸውን የገለጹት የፌዴራል ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራልና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ ከእነዚህ ውስጥ 96 የሚሆኑት የህወሓት ቁልፍ አመራሮች እንደሆኑ ገልጸዋል። በአሁኑ ጊዜም ተፈላጊ ከሆኑ
የሆኑት አጠቃላይ ተጠርጣሪዎች 124 የሚሆኑት በቁጥጥር ስር ውለው ምርመራ እየተደረገባቸው ሲሆን ሌሎችን በቁጥጥር ስር አውሎ በህግ ለመጠየቅ ከመከላከያና በአካባቢው ካሉ የጸጥታ ኃይሎች ጋር በጥምረት እየተሰራ መሆኑን ገልጸዋል። የወንጀል ምርመራ ስራው ሰፊ በመሆኑ ጥቅል የሆነ ምርመራ መከናወኑን የገለጹት ምክትል ኮሚሽነሩ ተጠርጣሪዎቹ በወንጀል መሳተፋቸውን የሚያመላክቱና የሚያረጋግጡ ከ680 በላይ የሰውና የሰነድ ማስረጃ የማሰባሰብ ስራ መሰራቱን አስረድተዋል። ምክትል ጠቅላይ አቃቤ ጋቱ ፍቃዱ ጸጋ በበኩላቸው የወንጀል ቡድኑ ዋናውን ወንጀል ጥቅምት 24 ቀን 2013 ዓ.ም ቢፈጽምም ለ27 ዓመታት ይዞት ከነበረው ስልጣን ለቆ ወደ ትግራይ ክልል ከተመለሰ ጊዜ ጀምሮ በከፍተኛ የዝግጅት ሂደት ውስጥ የቆየ መሆኑን ገልጸዋል። ከፌዴራሉ መከላከያ ሰራዊት አወቃቀር ጋር የሚመሳሰል አደረጃጀትን በመዘርጋት ለውጊያ ብቁ የሆኑ የልዩ ኃይል አባላትን ሲመለምልና ያሰለጥን መቆየቱንም አረጋግጠዋል። 2011ና 2012 ዓ.ም ብቻ ከ84,000 በላይ የሚሆኑ የልዩ ኃይል አባላትን መልምሎ ለውጊያ አዘጋጅቶ እንደነበረ አክለው የገለጹት አቶ ፍቃዱ አባላቱን በ8 ዞች 23 ሬጅመንትን በቀድሞ የመከላከያ ሰራዊት አባላት የነበሩ ጡረተኞች በማካተት የዝግጅት ስራ ሲሰራ መቆየቱንም ተናግረዋል። የወንጀል ቡድኑ በትግራይ ክልል ከፈጸማቸው ወንጀሎች ባሻገር ብቻ ሲሆን በተለያዩ የሀገሪቱ አካባቢዎች ለሚፈጠሩ አለመረጋጋቶች ምክንያት የሚሆኑ ረብሻዎችን በገንዘብ ሲደግፍ የነበረ ሲሆን የገንዘብ አደጋገፍም በዘፈቀደ የሚደረግ ሲሆን የሁከት ፈጠረው ውጤታማነት ተመርምሮና ሁከቱን ለማድረግ ያቀደውና የገንዘብ ድጋፍ ጥያቄ ያቀረበው ግለሰብ ወይም ቡድን በአካል ቀርቦ አብራርቶ ሲታመንበት የሚፈቀድ ነበር ነው ያሉትም። ከማይካድራ ዘግናኝ ጥቃት ጋርም በተያያዘ ምክትል ጠቅላይ አቃቤ ሕጉ ሲገልጹ ብሔርን መሰረት ባደረገ መልኩ በተፈጸመው የሰዎች ግድያ የተሳተፉ 279 ተጠርጣሪዎች መኖራቸውን ከተሰበሰቡ ማስረጃዎች መረዳት የተቻለ ሲሆን አብዛኛው ተጠርጣሪዎች ወደ ሱዳን ሲያመልጡ 36 ተጠርጣሪዎች በቁጥጥር ስር ውለው ምርመራ ተጠናቆ የክስ ዝግጅት የሚቀረው መሆኑንም ገልጸዋል። ከዚህ ጥቃት ጋር በተያያዘ የሟቾች ቁጥር ከጤና ሚኒስቴር የተላከው የሐኪሞች ቡድን ከ117 ጉድጓዶች የተገኙ አስክሬኖችን መርምሮ የሟቾችን ብዛትና የሞት ምክንያት እስኪያሳውቅ ድረስ ትክክለኛው በጥቃቱ የሞቱ ሰዎች ብዛት መገለጽ ለጊዜው አልተቻለም ነው ያሉት። መሬት ባለው እውነትና በየሚዲያው በተገለጸው መካከል ልዩነት እንዳለ አቶ ፍቃዱ በማብራሪያቸው አስረድተዋል። መረጃዎቹን በሰጡ የሚዲያ ተቋማት ዘጋቢዎች ጋር በተደረገ የማጣራት ስራ ወቅቱ አስክሬኖች ይሸጡ ስለነበር ተጠግቶ ለመቁጠር የማይቻል በመሆኑ ቁጥሩን የገለጽነው በግምት ነበር ብለው እንደተናገሩ ማክለው ተናግረዋል። የኢትዮጵያ አየር መንገድ በረራ ታገደ ተባለ። የኢትዮጵያ አየር መንገድ የመንገደኞች አውሮፕላን ለአራት ቀናት ከእና ወደ ፈረንሳይ እንዳይበር የፈረንሳይ መንግስት አገደ። ፈረንሳይ እገዳውን የጣለችው የኢትዮጵያ አየር መንገድ የሚያጉዛቸው መንገደኞች ከኮሮና ተዋሲ ነጻ መሆናቸውን የሚያረጋግጥ መረጃ እንዲይዙ የሚያስገድደውን ደንብ ባለማክበሩ ነው ተብሏል። የፈረንሳይ የትራንስፖርት ሚኒስትር ከትላንት በስቲያ እንዳስታወቀው አየር መንገዱ መንገደኞቹ በሙሉ ከኮቪድ-19 ነጻ መሆናቸውን የሚያረጋግጥ የምርመራ ውጤት መያዛቸውን መቆጣጠር ይገባዋል ብሏል። ሚኒስትሩ አክሎ እንዳለው የኢትዮጵያ አየር መንገድ ከኮቪድ-19 ነጻ መሆናቸውን የሚያረጋግጥ የምርመራ ውጤት ያልያዙ መንገደኞችን እንዳይጓጓዙ ሚኒስትሩ ባለፈው ማክሰኞ አስጠንቅቆ ነበር። ይሁንና አየር መንገዱ ማስጠንቀቂያውን ባለማክበሩ ከትላንት ጀምሮ እስከሚቀጥለው እሁድ ድረስ ከእና ወደ ፈረንሳይ እንዳይጓዝ ታግዷል ሲል ዶቼ ቬለ ዘግቧል።